የእግዚአብሔር አብ ፍቅር፣ የጌታችን ኢየሱስ ክርስቶስ ጸጋ፣ የመንፈስ ቅዱስ አንድነትና ህብረት ከዘላለም እስከ ዘላለም ከእናንተ ጋር ይሁን። ጃለል ዋቀዮ አባ ይልማ ፕሮቶኮሎ እንዱ መገሰን ወጅን አለው። ኢየሱስ ክርስቶስ ትናንትናም ዛሬም ከሌሰ ዘራስ እስከ ዘላለም ያው ነው። አማ በረበራት ይስማ ወለ እግዚአብሔር ይሁን። ዋቀዮ ብልግናተው አሁን በዚህ ሰዓት እና ጊዜ አማ ይሮ ከነ ከሰብቲ የእግዚአብሔርን ቃል የእግዚአብሔር ፈቃድ ነው። ያ ሰገሌ ዋቀዮ ያደ ዋቀዮ ታይ ሳምንቱን ቁርባኖት በሰላም ጠብቆ ላደረሰን ነገር አንዱ የጌሰራን ገእ ለአምላካችን ለእግዚአብሔር ምስጋና ያደረሰው ዋቀዮ ገኛ ገለን ያጣው ክብር ለእግዚአብሔር ይሁን። ዋቀዮ ፍልፍልና ጣው እኛ የምናመልኩ አምላክ ዋግን ይዋቀ ፈነው በዙፋን ላይ ያለው አምላክ ነው። ተሶ ሳራሰ ግን ዋቀዮ ከዘላለም እስከ ዘላለም በራም በራት ከትውልድ እስከ ትውልድ ድረስ አለውታ መራለውታት ግዛቱ የማይሻር ነው። ብትንሳ ከን ጅጅረብኔ ለዘላለም ነዋሪ ነው። በረበራን ጅራታ ለዘላለም ነዋሪ የሆነ አምላክ በረበራን ሰጅራታ ተዋቀዩ ለዘላለም እንድንኖር በረበራን አከጅራን ነው ቃሉን ይሰጠናል። ልቢሳን ውፍግን በመንፈሱ በኩል ምሬት ይሰጠናል። ከራፉረሳት ሄዳ ሙለተን ውፍግን እኛ የምንመራው ከኑ ይትንገገፈም ነው በመንፈስ ቅዱስ አፉረ ቁልቁሉዳን የቆምንበት መሰረት ደግሞ ከኒ ቡሪ ረዳበንሞ የእግዚአብሔር ቃል ነው። ድቢ ዋቀዮ ዛሬ የእግዚአብሔርን ቃል እናያለን። አራ ድቢ ዋቀዮ እንላላ እግዚአብሔር በመንፈሱና በቃሉ እንድንናገረን ዋቀዮ አፉረ ሳቢ ድቢ ሰነከለትልበት ልባችንን ከፍተን ለጴገኝ በነነቲ እግዚአብሔር እንዲያስተምረን ዋቀዮ ከልትልበት እንጸልያለን እንቀረን። ምክንያቱም ያስተምራቸው ዘንድ መልካሙን መንፈስን ሰጣቸው ይላል። ሰበሚሳ ሳምበርሲ ዙራፊ አፉረሳ ሰጋሪ ከምኔብጀ መጻፍቱን እንዲያስተሉ አይምሯቸውን ከፈተላቸው ይላል። አከሳጫ ፈተቁላው ወተኒቢ ሰሙሳኒ በኔብጀ ቅዱሱ ቅባት ሁሉንም ያስተምራቸዋል አለ። ዲበትኒ ቁልቁላን ሰኒ ሁንዱማ ዋኑንዱማ ሲበርሲ ሰጀዳ አስተማሪ መንፈስ ቅዱስ ነው። በርሲሳኒ ያፈረ ቁልቁሉዳ ሰው ምልክት ነው እንጂ ሁሉን ነገር የምሰራ እግዚአብሔር ነው። ነምኒ መልተው ማመለ ዋን እንዱማ ከነጀት ዋቀዮ የሁሉ ባለቤት እግዚአብሔር ነው። ዋንቱ እንዱማ አባቴ ዋቀዮ የስልጣኑ ባለቤት እግዚአብሔር ነው። ዋን እንዱማ ረት ከነቦ ቀቡ ዋቀዮ የኃይሉ ባለቤት እግዚአብሔር ነው። ሁምና ከንቀቡ ዋቀዮ ስለዚህ እግዚአብሔር ኃይሉን እንደሰጠን ከናቢስ ዋቀዮ ሁምና ሳከኑ ፍከኑ እግዚአብሔር እንዲያበረታን ዋቀዮ ከኑ ጀበሱት ልባችንን ለጴገኛ ከእግዚአብሔር ጋር እናደርግ ዋቀዮ ወጅኒ ጎን እንጸልያለን እንቀረን። እግዚአብሔር አምላካችንና አባታችን ሆይ ስለ ሁሉም ነገር ተመስገን። የዋቀዮ ጎርታ ገኛ ሲገለጥ ይፈርና ዋንዱ ማፍፋት አቤቱ በኢየሱስ ስም ተናገረ። ዋቀዮ ጎርታን ትድባት ለተናጋሪውም ለሰም የሚያስፈልግ ያንተ ጸጋ በኢየሱስ ስም ይለቀቅ። ከንድበት ኦፊስ ከንአገው ለይ ከንገርጋሩ አያኒ ከያማ ጉባዋ ቀራገን ነው ፈዲፋው እባክህ እግዚአብሔር ሆይ ክብሬን አሳየን። የዋቀዮ ማሎ ልፍነኬ ምትሙልሲ ዳዊት ሲዘምር እንደዚህ አለ። ዳዊት የምፈርፈተው ካስቸ እኔ ግን በጽድቅ ፊትን አያለሁ አኒገሩ ቀጀል ማዳን ፉረሳነን ይላል ክብሬን ሳይ እጠግባለሁ አለ። የሮን ልፍነሳር ጉነን ቁፋ አለ እባክህ እግዚአብሔር ሆይ ክብሬን አሳየን። ማሎ የዋቀዮ ልፍነኬ ምትገርሲሲ እኛ ምንጠግበው እንኳን ቁፍነ እኛ ምንረካው ኑንካን ገመን እኛ ደስ ሰምለን ከኑ ገመቺስ ያንተን ክብር ስናይ ብቻ ነው። ኡልፊነከ የሞርግን ድዋ ያንተን ታላቅነት ስናይ ብቻ ነው። ኡድነከ የሞርግን ድዋ አንተን በዙፋን ላይ ማየት ነው። ተሶ ከረስ ያርጎ አንተን በከፍታ ስፍራ ላይ ማስቀመጥ ነው። ዶል ካርሲን ካው በልባችን ዙፋን ላይ እንድትቀመጥ ነው። ለጴከኛ ረጣካት ተሶ ሲቀረን በወገኖቼ በእኛና በወገኖቼ ልብ ዙፋን ላይ አንተው ተቀመጥ። አትድዋል ለጴቆ ለጴገኛው ለጴቦሎ ተገኛ ረታ ዳዊት እንደተናገረ ዳዊት አቁ መጀጥ እኔ ግን ንጉሰን ሾንኩት እንዳለ አኒ ሞቲ ኮናን ሞሲ ሰጀጥ በልባችን ላይ አንተን ሾመናል። ለጴገኛ ረትሲ ሞሲ ምነራ የልባችን መውጫና መገበያ ባንተ እጅ ነው ያለው። ለጴንኬኛ ባው ገልሳ ሲማከጅራ ሐሳባችንን አይምሯችንን ተቆጣጠር። ያደከኛ ፊ ሰሙከኛ አትቁም ፈጥ ቃል እንዳንሰማ የሚገዳደሩን የክፋት ኃይሎች
አከድብከ ነገኘ ዲፊ ወሪ ሙመርማን አፉራሞን የጨለማ ኃይላት አፉር ዱከና ነፍሰ ገዳይ መንፈስ ወሪ ልቡ አጀሰን የጽርቅ ጣላቶች ቀጀልማ ዲነ ካንታን የ666 ሰራውቶች አፉሪ አፉሪ 666 በጌታ በኢየሱስ ስም ይቃጠሉ። መቃጎፍታ ኢየሱስ ይነርቁታማን። በጌታ በኢየሱስ ስም ይቃጠሉ። መቃጎፍታ ኢየሱስ ይነርቁታማን። በጉንና ቅዱሳንን የሚዋጉ በኢየሱስ ስም ይወጉ። ኦልቻ ቁልቁሎታ ካን ሙሎላን ከወራና ማናታን። የበጉ ተቃዋሚና ተቃራኒ መንፈስ በኢየሱስ ስም ይመታ። ኦልቻን ከመርመን መቃጎፍታ ኢየሱስን ከርቁታማናታን። የክርስቶስ ኢየሱስ ተቃዋሚ መንፈስ በኢየሱስ ስም የተመታ ይሁን። ሞርሚቶን ክርስቶስ ኢየሱስ ከርቁታም ያጣው። የወንጌል ጣላት ዲኒ ወንጌላዳ የመንፈስ ቅዱስ ጣላት ዲኒ አፍራዋ ቀዮ የቅዱሳን ጣላት ዲኒ ቁልቁሎታራ በጌታ በኢየሱስ ስም ከአራቱም ማዕዘናት እንድወጋ እንጸልያለን። አጎፍታ ኢየሱስን ጎሊ አርፈንራ ከወራና ማናታን የተመሸገ ትልቁ ዘንዶ በኢየሱስ ስም ይገደል። ጀዌት ኖካታን ካን ዱያታው በቅዱሳን ላይ አፉን እንደ አንበሳ ምከውት በኢየሱስ ስም አፉን ዘጋ ነው። ቁልቁሎታረቲ አከለን ጫከናፋን በኑ አፋንሳ መቃ ኢየሱስን ጭብነራ አንደበቱ ይዘጋ አፋንሳ ከንጭበም ያጣው ምላሱ ከተናጋው ጋር ለዘላለም ይጋጠም። አረምኒ ሳላጋሳት ከመጣለ ያጣው ሃሌሉያ በጌታ በኢየሱስ ስም ለዘላለም ድዳ ይሁን። በረበራን ከን ድዳ ያጣው በጻድቅ ላይ ምናገር ሽንገላ ከንፈሮች ድዳ ይሁኑ ተብሎ እንደተጻፈ ነምኒ ወሊርኩቱራን ነመቃጀላረቲ ድበቱ ዲዳ አተው ጀረሚ አቋ በረፈም በኢየሱስ ስም በክፋት የምከፈት አንደበት ለዘላለም ዲዳ ይሁን። ጀልዲናን አፋን በነሙ በረበራን መቃ ኢየሱስ ክርስቶስ ይድኒ ዲዳ አተው ስለ ሁሉም ነገር ተመዝገን ዋኑን ዲማቡል ፋድ ክብሩን ጠቅልለው ወሰድ ኡልፍነ ሳደቻ ሲፍረድ አንተ ብቻ ክብር አቲዱ ዋኑል ፋድ በዘላለም ዙፋን ለዘላለም ክብርልን በረበራን ኡልፋድ በዚህ ፕሮግራም አንተ ብቻ ጣልቃ ግባ ሰገንታ ከነራት አትድዋን ግድ ገለሰተ ዮገኖቼ ታሪክ በኢየሱስ ስም ይቀየር። ሴናኖ ቦሎተ ቆቲ ካን ጅጅራ ልባቸው ይቀየር። ለጴንሳኒያ ጅጅራ መንፈሳዊ ከፍታቸው በኢየሱስ ስም ይጨምር። ወልከም አፉርሳኒ ካን ደበለ ያጣው ይንን ስለምታደርግ ተመስገን ዋንከን ወንድማ ቦቶ ፍልፋት በጌታ በኢየሱስ ስም ካጎፍታ ከኛ መቃ ኢየሱስ ይቲ አሜን። ያምላካችን የእግዚአብሔር ስም ብሩክዩን መቃን ዋቀዩ ከነፍሰም ያጣ ዛሬ ምናዩ እግዚአብሔር ቃል የሚገኘው አራ ካን ይላሉ ዲቢ ዋቀዩ ዶንቲ አርገሙ የማርቆስ ወንጌል ማርቆስ ምዕራፍ 15 በቆና ቁረሻም ከ6 እስከ 15 ያለው ነው። ጃዲ አማ ቁረሻኒት ሰሊቦ ማርክስ ቻፕተር 15 ቨርስ 6 ትሩ 15 በጌታ በኢየሱስም በአማርኛ ነባለው መጀመሪያ የማርቆስ ወንጌል ምዕራፍ 15 ቁጥር 6 እስከ 15 በዚያም በዓል የለመኑትን አንድ እስረኛ ይፈታላቸው ነበር። በአመጽም ነፍስ ከገደሉት ከአመጸኞች ጋር ታሰረ በርባን የተባለ ነበር። ህዝቡም ወጥተው እንደ ልማዱ ያደርግላቸው ዘንድ እየጮሁ ይለምኑት ጀመር። ጲላጦስም የአይሁድን ንጉስ ይፈታላችሁ ዘንድ ትወዳላችሁን ብሎ መለሰላቸው። የካህናት አለቆች በቅናት አሳልፈው እንደሰጡት ያውቅ ነበርና የካህናት አለቆች ግን በርባንን በርሱ ፈንታ ይፈታላቸው ዘንድ ህዝቡን አወቋቸው። ጲላጦስም ዳግመኛ መልሶ እንግዲህ የአይሁድ ንጉስ የምትሉትን ምን ላድርግላችሁ ትወዳላችሁ አላቸው። እነሱም ዳግመኛ ስቀለው እያሉ ጮሁ። ጲላጦስም ምን ነው ያደረገው ክፋት ምንድነው አላቸው። እነሱ ግን ስቀለው እያሉ ጩኸት አበዙ። ጲላጦስም የህዝቡን ፍቃድ ሊያደርግ ወዶ በርባንን ፈታላቸው ኢየሱስንም ገርፎ እንድሰቀል አሳልፎ ሰጠ ይላል። በኦሮምኛ ኦሮምፋን እንድብሳ ወንጌለ ማርቆስ በቁና ቁረሽን ለኮሰጃ አንገ ቁረሽንት መቃይሶስ ክርስቶስ እንድብሳ ጲላጦስ አያነ ፋሲካቲ ወረ ሄደመን ከሳ ነመሳን ኑፍ ገዲስ ጀረን ተኮ እንገዲ ሰቶል ወሪ ጎሊ ካሰን ነማጀሰን ደመን ከሳሞ ተኮ ባርባ ከንጀረ ሙቱር የሙስ ነሞን ንገረ መነሞቱ ማቴ ኦልባኒ
wandur gocha fiture akasani frawatu platosin karachutkan platos mode bise moti yudota akan gaddisini disu barbaddu saninjen inno lubon worri angafon inafudaf debersani inafaraf debersani akka isankennan hubate tore lubon worri angafonni garu isamana barba isamana barba gad nu isi akka jennef namota itti tuqan ammas platos ega namichasa isin moti yudota jettan wamtan malgodure jede sani devis isanis isafanni si jedani iyen platos mo malif malbelles isanin je sangaru isafanni si jedani ittuma calsani iyen platos yemus namota gemmachisu barbade barba gad isani is yesusin mo refsise akkan fanni famuf dabarse kan ne jeda sagale waqayyo በዚህ ስፍራ ላይ ጠንከር የምል ነው የክርስትና ህይወት አንዱ ገጽታ ምንድን ነው ደስታ ብቻ አይደለም የክርስትና ህይወት ላይ ግረኛ ክርስቲያን ማከስ ሰጥቲ ገመችሩ ዋንቲ አንዱ ገጽታው መስቀል ነው ገርቶ ኮንሳ ፈኖ በዚህ ስፍራ ላይ ዶካና ከሰጥ ክርስቶስን አሳልፎ የሰጡ ሰዎች ክርስቶስን ካንደበርሰኒላ ተንከሳ ነሞን የሮማ ወታደሮች አይደሉም ሎልቶታ ወራ ሮማ ቲቪቲ ጫካኙ የሮማ ወታደር አይደለም ወራ ገረጀ በይታ አኒ ወራ ሎልቶታ ሮማ ሚቲ ባይዱ የሮማ ሰዎች አይደሉም ኦርማ ካንታኒ ወራ ሮማ ሚቲ የቤተ ክርስቲያንን ስርዓት የማያውቁ ሰዎች አይደሉም የቤተ ክርስቲያን ስርዓት የማያውቁ ሰዎች አይደሉም ናሙሳራ ወራና ወልዳቤ ካርስሚቲ ክርስቶስን የገደሉ ማለት ነው ክርስቶስን አሳልፎ የሰጡ ሰዎች ክርስቶስን ወሪ ደበሰኒላተን የሮማ ወታደሮች አይደሉም ለተወረ ሮማ ቲቪቲ የቤተ ክርስቲያንን ስርዓት የሚያውቁ ሰዎች ናቸው ወራ ሴራ ወልዳ ከሳ በከኒ ተው ደበሰላት ጠንቅቆ ስማቸው ሊቀ ካህናት ስርቲ ወራ ኤገመኒ ወራ ሉባታኒ ወልዳ ከሳ አንገፈሉ ቦታ ወራ ታኒ ወልዶታ ከሳ ወሮጀተን በዛ በአል ምን ነበር መሰላችሁ? አያረሰና ከሰማሁት ትረሰት ፈቃድ። ፕላቶስ አንድ ሰው ይፈታላችሁ ነበር። ጋፋ አያነሳኒ ናማት ኮይ ካፍቶይ። በፋሲካ ባል ሁሉ ግዜ ምን ልማድ አለ? ኢሮውን ድማዳ ጉያ ፋሲካቲ ማልቱ ጅራ እስረኞች ይፈታሉ። ወረይ ደመከሳ ናማት ኮይ ካፍቶይ። በዚህ ዘመን መንግስታት ምን ያደርጋሉ? በረከና ከሰትስ ሞቶኒ ማልጎዱ? በአመት በአል ቀን ይሮአያ ወጋያ ነተት እስረኞችን መፍታት ወረይዳማኒ ይኩን ለእስረኞች እቅርታ መስጠት ወረይዳማኒ ይፈመጎቹን ለማዳቸው ነው አመለሳኒት ምንድነው ለሰዎች ያላቸውን ክብር ያሳያለ ወንስማሊዳ ኡልፊነና ማውቀባ ነገር ሲስ ይሄ ከነሱ የምጠበቅ ነገር ነው ዋነሳኒ ራኤ ገሙ ሰዎች ከነሱ የምጠብቁት ነገር ነው ነሞኒ ወንተ ኢሳን ራኤ ገኒ ሰው አመት ባል ሲደርስ ነሞኒ ሮ አያኒ ገው ከበሰባቻቸው አንድ ሰው ከታሰረ ማቲሳኒ ከሰነ ሜተ ቆዩ አይዳሜ ለፈታ ይችላል ብሎ ይከሙ ደንዳ አጀለ ተስፋ ያገኛሉ አብዲ ቀፍ አው ዋን ነው ያው እስር ቤት ዋን መፈደፎ ማኒ አደባዳ ማረሚያ ቤት ምን ነው ማለት ነው ለፈትነምኒ ባራቱ ጀጩላ ያው ሰው ከስተቱ እንድማር ነው ነምኒ በልደሳ ሳራቲ አከበረቱ ጀቹ እንጂ ቅጣት ብቻ አይደለም ማለት ያደበዱዋ ምትየቹ ከዚህ ተነሳ ከነራን ከንከ ሰዎች ማሻሻል ሲያደርጉ ዛውስ ያሉ እስረኞች እነሞራ ጌሮፎ የስበርባ ደንሮች ከሳ
የግዞታቸው ማለት የስራታቸው ጊዜ ያሳጥርላቸዋል። የሮ ይዳማሳኒዳ እንገባብሳ በዚሁ ባርባን ስንወስደው ካናከሳ የሮ ባርባ ፍረኑ ባርባ ማለት በከተማ ውከት አስነስቶ ባርባ ጀቹኒ ነማ ጋላከስ ትጀ ሽፍታ የሆነ ሰው ጄቁም ሰካሴ ሰዎችን ሁሉ አናውጦ ማለት ነው። ናሞተ ራሴ ሰዎችን ውከት አስነስቶ ናሞተ ራሴ ነበር። ከነፍሰ ገዳይ ጋር የሚቆጠር ሰው ነበር። ጄቁም ሰካሴ ከነማ ጄሱ ትረማ ጋላከስ ትጀቹ በዛን ጊዜ ክርስቶስን ይዞ ሄዱ። የሮዛን ከሰ ክርስቶስን ቀበኒቱ የመን ያው ሰው ካይናታችን ነው የሚከተሉት እና ሞኒጋ ለቦታው ደፍ ዛሬም እኮ ሰው ከእግዚአብሔር ልክ ካይናትን ነው የሚከተለው። ያሩ ማለ ነሞኒ ነሞት ዋቀዩራ ለቦታው ደፍ እነሱ ትክክል መስሏቸዋል። ኢሳን ስሪ ዳዋንጀራኒ ከሰዎች የተሻሉ መስላቸዋል። ነሞተረን ጫል ዋንጀራኒ ያደን ከሰዎች የተሻለ መረዳት ያላቸው ይመስላሉ። ነሞተርት ጫላ ኢራሂኑ በትጀራኒ ያት ከሰዎች በቃ ከአጣት ጋር የማይነካኩ ይመስላሉ። ጭቡ ጅዋ ወለ ይሁን ትቦን ተፈቃተ ፈጽሞ ከአጣት ጋር በተለላቸው ነው የሚመስሉት። ከአጣት ጋር ጭቡ ወጅኒን ከኖልት ትቦን ይፈቃተ ከአጣት ጋር ምንም አይነት ግንኙነት ያላቸው አይመስሉም። ጭቡ ወጅኒ ዋን ወለ ትቦን ይፈቃተ ከዚህ የተነሳ ከረራን ከንቀይ ህዝቡ ነሞኒ ያለ ምንም ራይ ሙለተ ተቆይ ማለት ያለ ምንም ቀደም ሁኔታ ኦቶ ዋን ተቆይ ትንባቲን ዝም ብሎ ይከተሏቸዋል። ጀለኒትዩ ኦርዶ ስቀል ካለ ይሰቀላሉ። አፈን ይፈው ጀና ነኝ ፈንስ አድኖ ካሉ ያድናሉ። ፋይዝ ጀና ነኝ ፈይስ ከዚህ የተነሳ ካራን ከንቀይ እንደ ልማዱ ያድርግላቸው ዘንድ ይለምኑት ጀመር ይላል። ያኩ ማማለሳኒ ዋን ተቆቆ ከጉዳኒ ፊ ከጠቹ ጀልቀበን የካይናት ምክንያቱም ጵላጦስ አንድ ነገር አወቀ። ሰበብንሳ ጵላጦስ ዋን ተቆበር በጣም ገርመን ባየዋን ነደ ጵላጦስ የነሱን በቅናት አሳልፎ እንደሰጡ ታወቀ። ኢናፋና አንካኒ ከሳን ደብርታኒ ዳታኒ አለቃው ነው ሞቲቴ እነሱ በቅናት አሳልፎ እንደሰጡ ታወቀ። አከሳኔ እና አቋን ደብርዘኒ ከነኒቲ አጥያት ያለባቸው መተባሉ አጥያት ያለባቸው መተባሉ ካይናት ጭቡቀን ቀምኔ ልቦኒ ወር ጀለማን የሚያስተሰር የሚባሉ ካይናት ወሪነ ሞታ ፈራራ ቡሱ ጀረኒ በነሱ ውስጥ ምንን አየ? ኢሳንኬ ስትማልርገ የቅናትን መንፈስ አየ። አፉ አፉሬና አፋሳንኬ አጥርከ በመልካም ነገር ሳይሆን ዋንጋሪ ዳይቱ ዳይ ክርስቶስን እንደከሰሰ ታወቀ። ክርስቶስን አከሳኒ አዴሰምበር በጣም ይገርመኝ በጵላቶስ ውስጥ ልዩ መረዳት አለ። ባየ ከነዲበ የጵላቶስ ከሳ ዋንተ ወበቹ አዳቱ ትሪ ወና አዳቱ እንደ ሰምለኝ ጵላቶስ ወንቲነቱ ዘለ ጳውሎ ጵላቶስ በካህናት አለቆች ውስጥ ያለውን ተንኮል መረዳቱ ነው። ወራ አሚና ወራ ለቦታ ከሰጅሩ ወጭሳ ያስተሰረ ያሉ የተባሉት አጣያትን የሚያስተሰርዩ ነሞታ አራራ ዋቀዩን ጋፈ ተወረጀን ከሳ በነሱ ውስጥ ወርሳን ከስ የቅናት መንፈስ ሲቀጣጠላየ አፉሪና አፋሳን ከሳይ ሮቦቦቲ አርክ የነፍሰ ገዳይነት መንፈስ ሲቀጣጠላየ አፉሪ ልቦ አጀሱ ሳንከሳ የሙ ጉበቱ አርክ ምክንያቱም የነሱ ሐሳብ ምንድነው? ሰበምንሳ ያንሳኒ ማሊዳ ባርባን ሊያስፈቱ ነው። ባርባ ገጥሲሱዳ ከክርስቶስ ልቅ ክርስቶስር ውከትን ያስነሳ ሰጀይኩም ሰቃሱ በከተማ ረብሻን ያስነሳ ማጋላ ከራሱ በጉልበቱ ሰዎችን የፈጀ ኡምነሳቲን ከነማ አጀሱ እሱን እንድፈታላቸው ነው የፈቀዱት። እነከ ገጥይፈሙ ፍትዩ ባርባደን ምን አሉት? ማልጀራኒ ባርባን ልቀቅልን አሉ። ባርባገን ነው ቢዘራን አመጸኞች እንደ እንደብተባበሩ ልባርጉ ወሪ ጀሎ እነከሳን ተልገጋራ ሜላላ ለካ አመጽ እዳምን
የባርባ ብቻ አይደለም ከምባርባር ዋምቲ የካህናት አለቆች ራስዎ አመጽኞች ነበሩ ዳኑ ለቦኒ ሲሞጀሎ ተጥራን ነፍሰ ገዳዮች ነበሩ ፈሳንም ትሮረ ለቦጀ ሰንጥራን በጣም የሚያሳዝን ነው ባየውን መቅደስ ይሱ ውከትን ያስነሳሰው አውጣልን ማለት ከኔ ነመጀቁ ኑባት ጀቹኒ ረብሸኛ መንፈስ ነው ኩንንትዩ አጉራጀቁ በጣም የሚያሳዝን ነው ባየውን መቅደስ ይሱ በስሙ ካህናት ሆኖ መቃሳኒ ትልባታ አኒ በስልጣናቸው ሊቀ ካህን ሆኖ ታይታይ ሳኒቲኒ ወራ አንገፈወረ ልባታኒ እንደዚህ ሲያደርጉ ዋና ቀሲሮ ወጀታ በጣም የሚያሳዝን ነው ባየው እና መቅደስ ይሱ ይህ ማለት እንጀቹን ሰው ከእግዚአብሔር ሐሳብ በጣም የተራራቀ መሆኑን የሚያሳዩ እንምኒ ያደዋ ቀዮራ ባየው ቆን ከፈጋ ደግርስ ይሱ በጣም የሚያሳዝን ነው ባየው እና መቅደስ ይሱ ባርባ ሊቀቀልናሉ ባርባ ገኑ ጥይሲ ይደረን ለቃሉ አለሱ ንንገር ጥይሰ ደረን ከዛ በኋላ ሳምቦድ ኢየሱስ ምን እናደርጋለ ኢየሱስ ማል ጎድ ጀደን ስቀሉ አሉት ፈንዲሲ ጀረኒ ምን አደረጉ ለቀ ካይናት ማል ጎረኒ ወሪ ለቦታዳ አንገፈን ቦታ ኢየሱስን ለስቀተረት አሳልፎ ሰጠት ኢየሱስን ፈንዲሱቪ ደበርሰኒ ላጣ ፕላቶስም ፕላቶስስ የህዝቡን ፍቃድ ሊያደርግ ብሎ ያደናማ ነመገመች ሱጀደ አብዛኛው ድምጽ ሰገሌ ባየን ሙሉ ድምጽ ሰገሌ ጉቱ መከራቱን በዛ ስፍራ ላይ ለክርስቶስ የምናገር አንድ ሰው አልተገኘም ሰው ምን ሳይ ደሰናቲ ከክርስቶስ ይደበቶ ቆዩ ለክርስቶስ የተመዋገለተ ለሰው አልነበረም ክርስቶስ ይቆንበቶ ቆዩንቶ ከዚህ አንድ ነገር ነው የምንረዳው ከነኬ ሰው አንተ ቆባል እነዚህ ሊቀ ካህናት ወሪ አንገብኒ ልቦ ታቁም የእግዚአብሔርን ሐሳብ ለበሱት እንጂ ያደዋ ቀዮ ፈጠመለ ፈጽሞ ሊቀ ካህን አይደሉም ሳኒ ራቦተኒ አንገፈል ባስሚቲ ፈጽሞ ተግባራቸው ራቦቴ ወጂንሳኒ ስራቸው ወጂንሳኒ ፈጽሞ ከእግዚአብሔር መንግስት ተቃራኒ ነው ራቦቴ ሞቱማ ዋቀዮ ራ ከምፓላ ስማቸው ሊቀ ካህን ነው መካንሳኒ አንገፈል ባተኤ የእግዚአብሔር ወክሎች የተባሉት ዋቀዮን ወራ ወገነን ፈቃተኒ ክርስቶስን አሳልፈው መስጠታቸው ክርስቶስን ደበርሰኒ ላቹን ሳኒት ይህ ማለት የመጨረሻ ዝቅጠታቸው ነው የሚያሳየው ባዬ ኩኒ ማልዲ ገድቦ ሳኒ አገርሲስ እነኚህ ምንም ከመንፈሳዊ ወርዶ ሳንኩኒ ዋና አፉራከ ሳገድቦኒ ካይዛ በበለጠ ወራ ዋቀን በኒ ራጫለኒ ክፋትን የሰሩ ሰዎች ነበሩ ወራ ምን ወጀተን ትራ እና ቃለም ብለው እንበን ነገርኒ ክርስቶስን ለሞት አሳልፎ ሰጠት ክርስቶስን ወጥ ደበርሰኒ ላታ ሁልጊዜ አመጻን የምትተባበር የሮም ዱማንም ኒ አሚና ደገሩ ሁልጊዜ አመጻኛ ነው የሮም ከምትለ ጀላ መንፈሳዊ ሊሆን ይችላል ነማፍራታው ደንዳ ላይሆን ይችላል ታውስ እሱ ደንዳ ሁልጊዜ ለቅናት ሰውን አሳልፎ ምሰጥ ኢናፋን ከየ ከነመረ በርሰላቱ ንቀያፋ ያሉ ሰዎች ወሪያ ከቀያፋፋ እነኚ ሳንኩን ክፋትን ሰርቷል አመው ጀለኒ በጣም የሚያሳዝን ነው ባየና ማገደስስ በዘመናችንም በረከኝ ቢሰብስ ህዝቡ ነሞኒ ዝም ብሎ ሊቀ ካህናትን መከተል የለበትም ጫል ማረኒ አንገፈል ቦታ ኦርደፉ ምት በዚህ ዘመንም በርማከነ ከሰለ ፓስተር ተብዬዎቹ ወሪፋ ስፒሪት አማኒስ ነቢያት ተብዬዎቹ ወሪ ራጆ ተጀዳማኒስ የተለያዩ ስም ያላቸው መቃዳ አግራ ወረቀባን እኛ ማየት ያለብን ሚላሉ ቀንቀም ስማቸውን ማየት አይደለም መቃሳኒ ቱንታይን ተግባራቸው ነው ወጂሳኒ ስምማ አላቸው መቃቀብ ግን ስማቸው ከተገባራቸው ጋር ማመዛዘን አለብን መቃሳኒ ወጂሳኒ ወልውቄ ቀምላሉ ቀም በእውነት እግዚአብሔር ወክል ናቸው እስማ ድጉማ ወረዋ ቀዮኔ ደገረኒ ወረዋ ቀዮ በእውነት ካይዛብ ተለይቶ እግዚአብሔር ወክሎ የተቀመጡ ሰዎች ናቸው ድጉማን ወረዋ ቀምበነራ አደባኔ ወረዋ ቀዮ ስለዚህ ይሄንን ማየት አለብን ካናፊስ ዋንተ ካናላ እዚህም ብለን ማለየ ጫልፍኔ እነሱ ያመጡትን መከተል የለብንም ወንሳም ፍደኔ ወርደፉን እነሱ ያመጡትን ዝም ብላችሁ አትከተሉ ወንሳም ፍደ ጫልፍ ታይ ነው ግና እንደ እግዚአብሔር ቃል መሆን ያስፈልጋል አከር ቢዋቀየ ተውቀባ
ሰውን ሙቭ ሲያደርጉ እናማ የራሶቾሰን ሰዎችን ሲያነሳሱ ናሞቶር ከካሰን ለክፋት ሰዎችን እንደሚያነሳሱ ማወቅ አለበት ሰው። አሚና ፈከና መከካሰን በየቁጥሩ እንዳንሳሳት ነው እግዚአብሔር። እንደውም በክርስቶስ ላይ እንደዚህ ያደረጉ ሰዎች ክርስቶስ ይረቶረ ከስተጀተን ይዩ በክርስቶስ ቤተሰቦች ላይ ደግሞ የባሰ ነው የሚያደርጉት። ወረ ክርስቶስ ይኖር ደግሞ ይለቀ ያላረጉት ይለንዶ እንኳን አጣት ላላወቀው ራሱ እንደዚህ ከሰሩ ነማጭቡዩ እንበን ይወርከ ከከሰ እኛ ላጣተኞች ለእናንተ ላጣተኞች ኑን ወረ ጨበ ሞታ የባሰ መከራ ነው ሰውን የሚያሳዩት። ከረጫላ ረክ ነገር አገራ ቢሲስ ረንዶ አው ልብ አድርጉ። ወጣ ክርስቶስ ተዘቅሏል። ክርስቶስ ምን ፈመረ አንዴ ተዘቅሏል። የሮቶ ኮፈኒ ፈመረ ለዘላለም አይሰቀልም። በረባላን ፈኒማ ይህ ኢቨንቱ አልፏል። ኩኒ ኡሜራ ግዙ አልፏል። የሮንሳር ቤራ አሁን ግን አማገሩ ክርስቶስን የሚመስሉ ሰዎች ክርስቶስን ከፈካታ እንደዚህ ይሰቀላሉ። አማሲ ፈኒፋም ድምጻቸው አይሰማም። ሰገለን ሳይ ነጋ ድምጻቸው ለመሰማት ወገኖች ልንገራችሁ ሰገለን ሳይ ነጋ ወጀ ኢሱኒ ማይን ሰለክት ፈውነት ውስጣቸው ሳይኖር ቀርቶ አይደለም። ዱጋን ከሰ ሳይ ነጋ በሚሚቲ በሰዎች ውስጥ አለው ያመጽ ጉልበት ለሞተ ከሰ ካንጂ ጀልኒ ጉልበት አገኝቶ ምና አርገተ ህዝብ ብዛት አገኝቶ ሞተባ ያርገቴ ድጋፍ አገኝቶ ይርኮ አርገቴ ለዛ ነው ትልቁ ችግር ያለው። ካና ብረክን ይጅሩ ያጫ ኡነት ያሸነፈ እንዳይመስላችሁ ወንታ ኡጋሞ ይሰድ ፈቃቴ በየቀኑ ኤሮ ኤሮቲ በየሳምንቱ ተርባን ተርባን በየወሩ ያጃ በየአመቱ ወጎ ኡጋውጋ ነገሮች የምሳኩት ወንቶኒ ከንሳን ራወታን የእግዚአብሔር ፍቃድ ስለሆነ ሳይሆን ያደዋ ቀየው አንተ ታይ አብዛኛው ድም አብዛኛው ሰው ስላመነበት ነው። ባየሰን ነው የተመነይ ዲጀቻ ለባርርጉት ወጣ ቤተክርስቲያን እንደዚህ እንደነዚህ አይነት ሰዎች እየተመረጡ ነው። ወልዳን ከስታናተ ነው ሞተከሲ ካና ጌፈም ደቾ ስለዚህ እንደ ቃሉ መሆን ያስፈልጋል። ካናፊሰከር ቢዋ ቀየው ታውን በራክሳ እንደ ጵላጦስ መንቀስ ያስፈልጋል። ያከ ጵላጦስ ውበቹን ጋር አንዳንድ ጊዜ ሰዎች ይሮቶ ኮቶ ኮነ ሞኒ ሰዎችን ሲቃወሙት ናሞተ ይሮማን ማኒ ሞቲቫቾን ማየት ያስፈልጋል። ያደሳኒ ወጭን ጋር የነሱን ሞቲቭ ጥልቅ ምርምር ያስፈልጋል። ያን ሳኒ ገዲ ፈገኛን ለዓለሙን በራጭሳ ምክንያቱም ሰባብኒሳ ሽፋን አድርጎ መቃቲ ጉረተኒቱ ሰውን ይጎዳሉ ናሚዱ ደንደ ስለዚህ ካናፊስ ይምን መልክት እርጋካ ለካናት አለቆች ብቻ አይደለም እኛ የምንሰጠው ወራንገበል ቦታ ድዋዳ ምትከለ ለፓስተሮች ብቻ አይደለም ወራፋሰሮ ታድዋዳ ምት ለቄሶች ብቻ አይደለም ወራ ለቦታ ድዋዳ ምት ምንን ያለው ሰዎች ራሱ አመንቶ ተወረጀን ይዩ ከአመጻ ጋር ይተባበራሉ አሚና ወጂን ወሊገል ስለዚህ ማለት ነው ካናፊስ ይሄ በዚህ መጻፍ ቅዱስ ተጻፈው ነገር ወነ መጻፍ ጻፈተቁላ ጋር ይዘራ ለካይናት ብጻፍም ወራ ለቦታ ይበረከ እያንዳንዳችንም የተቆጠቆ ገኘ ሰዎችን በቅናት አሳልፈን መስጠት የለብንም። ነሞተን አፋር አንድ በስኔ ግን እንቀም አታርጉ ብለን ከዚህ ጎድና ጀነ ተቆጠብ ብለን ራ ቢፈጣ ይቻ እኛ ዛው ውስጥ እንዳንገኝ መጠንቀቅ ያስፈልጋል። እኑን ይላችሁ ከሰጠርገሙ ዳፉ ፈገጩ ክርስትና ማለት ክርስትና ማጀቹኒ ሁሉ መቅጣጫ የምናይበት ህይወት ነው። ከራውንድ ከንላለሙ ላይ ላይ አይደለም ክርስትና ባግ ባሰረመት ክርስትና አንዱ ወክሮ ሌላውን ከወክልና አይሽርም። አንመተኮ በከቡ የነመከ ብራሞ በከቡ ራናብስ እያንዳንዱ ሰው ይመለከታል። ለምን ደላለፍ ምክንያቱም እያንዳንዳችን ሰባምን ሰው በእግዚአብሔር ፍርድ ዙፋን ሙርቲ ዋቀዮ ድሩ እኩል ነን። ወልበቅጠት ይላለም እኩል ነን ወልቅጠት ስለዚህ ተናብስ ማንንም በማንም ላይ ሊያምጽ አይችልም። እኝምቱ እኝ ረቲ አምኖ ይዱንዳንዳ ማንንም በማንም ላይ እኝ እኝ ረቲ ልሰለጥን አይችልም። ረቲ ኡም ነገር ሲሱን ቃ ስለዚህ ወገኖቼ አናፊስ ፕሮቶኮል እንደ እግዚአብሔር ቃል ነው። አክር ቢዋ ቀየውንታ ቃሉ ምን ይላል? እድ ቢዋ ቀየው ማለት ነው። ኢየሱስ ክርስቶስ ራሱ ሰዎች ሰዓቱ አየና ጉፍታን ከኢየሱስ ይሁትና ምን ደጎ ጎረርገትዩ እን ፍርድ ፍረዱ እንጂ መልክን አትመልከቱ አለ። ፍርድ ቀጀላግና ማለት ቢፈን ይላል ናጨ ብዙ ሰዎች ነምባየን ፊት አይቶ ያዳላሉ ፉለላል ኒትዩ ወልጫልትስ
በጣም ይገርማችሁ ባይዋስን ላንዱ ያደላሉ እና ማ ደብራ ዳፊቲ ያ አንዳንድ ምላ የሄከለ ደበረኝ ይላሉ የራ ተቆ ተቆ ነሚ ተቆ ናትን ተለጀረኒ አንዱ ያ ሌላው ደግሞ አስደሰተኝ ይላሉ ከምራን ምን ገመች ሲይው ጀረኒ እንደዛ ብሎ ምን ነገር የለም ወንተ ከሲ ካንጀረም ይላሉ ነገሮች በቅነት መታየት ያስፈልጋል ወንት ሁሉም ተሳ ቀጀርማ እንዳሉ ማለት እግዚአብሔር ሰጠን የቅንነት መንፈስ ነው ዋቀዩ ከነፍከነ አፍሮ ቀጀርማ አንዱ ሲያምስ እሱን ተከተለ ማመጽ አለብንም እኔም ንትኩ ይወጀል ነው ወጀት ስዱካ ቡነ ጀል ነው ወጀቹ ከቀም አንዱ አንዱ ስደግብ ዝም ብለን መደገፍ አለብንም እኔም ንትኩ ነው ተኩ ይደግረ ጫል በነደገሩን ቀም ስለዚህ በምን ማየት ያስፈልጋል ከናፍስ ማን ይላል ቀም በጥሞና ተስገብይዳ እንደ እግዚአብሔር ቃል ከልብ ይዋቀዩት ሞቲቭን ማወቅ ያስፈልጋል ያደሳ በይኩ ቀም የልብ ትርታውን ማወቅ ያስፈልጋል አት ወነ ሰበይኩ ቀም ለምን ልብ ትርታ እንዳደረገ ማወቅ ያስፈልጋል ማሊፍ ኦኔሰራ ካናካሲ ከንጎሬ በይኩትን ወጀ እሱን ማወቅ ያስፈልጋል ሰበር በይኩት በርባትሳ እንጂ ዝም ብለን ማሊ ጻልድሜ አንዱ ሲያምጽ ዝም ብለን እናምጽም ተወቆ የሮኔ ያሚና ወዱካ ሆነ ያሚና ክርስቲና ቆ ያሆይ አይደለም ክርስቲናኒ ወያው የሚት ያሆይ አይደለም ያወየ ምት ዝም ብሎ ሁሉም ሰው ጨፍርበት አይደለም እንም ሁሉም ትከረጥያ እ አንዱ ሲጨፍር ሌላው መጨፍርበት አይደለም ተቆየሮ ስርቡንም እንዲከረጥያ ይስርቡ ምት ከእግዚአብሔር ያለውን ነገር እንቃወማለን ከዋቀየው ከዚህ እንደይት ማሞር ነው ማንንም ቢሆን እኛ መለና ታይ መንፈሳዊ ቢሆንም ናማ ፉራሌ ወተይ መንፈሳዊ ባይሆንም ናማ ፉራሌልና እንታኔ መንቃት ያስፈልጋል ወገኔ እዚህ ደምቁ በርባትሳራ ስለዚህ መንቃት ያስፈልጋል ከናፊት ደምቁ በርባትሳራ ብዙን ጊዜ ይሮባየራ ከእውነት የሆነ ነገር የማይሰማበት ዱጋ ከንታይ ዶርት ነጋምርት ሰውዩ ራሱ መግለጽ ስላልቻለ አይደለም አንምንቺ መታሰሙ ልስዋን ነጠፈብት ተሸፍኖ ነው ወገኖቼ አጉገመት ፕሮቶኮል አመጸኞች ስላየሉበት ነው ወሬ ጀሎቲ ዋን ረቲሞኒ አመጸዮስ በጣም ድር አድሯል ሸረሪት ድር እንደምታድር ወሬ ጀሎኒ እትማራኒ ስለዚህ አቁማ ሸረሪት እጆ ይሄ ሸረሪት ድር መበጠስ ያስፈልጋል ካናፊ ወንታ ሸረሪትን ጃርተ ካና ኩኩቱት ወርባጭሳ ጽምብል አድርጓል እተጉገመረ ወነ ተሸፍናል ወገኖቼ ጉጋኒያ ጉገመጅ ረፍሮቶኮ ልባርግ ወገኖቼ አው በጣም ይፈቶኮ አብዛኛው ምወራው ውሸት ነው ወያየን ተከናሳው ሙሶብ ጥቂት እውነት ነው ወንት ቆቶ ኡጋ ስለዚህ ብዙን ጊዜ ካናፊስ ይሮንዳ ውሸት ጉልበት ያገኘ ይመስላል ወንተ ሰብ ኡምነርገት ይፈቃት አብዛኛው ህዝብ ውሸተኛ ስለሆነ ወያየን ሰዋንሶባ ታይ ውሸት ወደ እውነት ተቀየረ መስራቸው ሰዎች ሰብኒ ገር ኡጋት ወንተ ይጅ ነው ይፈቃት እግዚአብሔር ግን የእውነተኞች አምላክ ነው ዋቀዩ ገሩ ዋቀውራዱ ጋር ስለ ዲያብሎስ ስናገር ኢየሱስ እንደዚህ አለ ወይ ዲያብሎስ ሮድባት ኢየሱስ አከተ እሱ የውሸት አባት ነው አለ እኔ አባሶ ባት ይሄን ፈጽሞ ሱስት እውነት የለም አለ ራውት ሰከሰዱ ጋር እንጂ ሮዴ አብዛኛው ሰው ስላመጸ ነምንባ የዋን ምን አይ አብዛኛው ሰው ውሸታም ስለሆነ ነምንባ የዋን ሰው ውሸታም መሆን የለብንም ውሸታም ሰውታው እንደደኝ ስለዚህ እውነት ነው ከናፍቁ ጋር ከእውነት ጋር እንወግን ከናፍቁ ጋር ወከዳባን ብዙ ሰዎች እንባየን ሽውሸት ሽውሸት ሰባኩም አንዱነትን አከለም ዋጋ ተቆጥ ይንቀጣት ለባርዊ ዋጋ ያስከፍል ይችላል ሜው በጣ ኩንከቲና ዋዝዱንዳ ቢሆንም እነቱ ይሻላል አታውዩ ማለይሞ ዱጋ ወይ ክርስቶስ ይሻላል ክርስቶስ ይወየ አጣጎው ሰው ባይኖርም ቡኬ ገኘለና ምጅራቹ ባት ኢየሱስ ይሻላል ኢየሱስ ይወያ እነት ይሻላል ኡጋወያ እነትን ተናግሮ ኡጋር በተኒ እነትን ተጋፍጦ ኡጋር አመመኒ በመሸ ማደር አሉ ሰዎች እዶት ለማትቅ የቡሉ ወያ ጀሩ ነው እንደዛ ነው ምሻለው ካናወያ እነት ነው ምሻለን ኡጋን ወያ ከሚሊየን ከሚሊየነሮች ሚሊየን ክረ በውሸት ከመንጋጉ ሰባን ወራት ይገርራ አንድ እነት ያለው ሰው ሻረና ኡጋ ከንቀመነ መተቆይ ስለዚህ እግዚአብሔር ረዳን ወገኖች ተናፈዋለን አግርጋ ስለዚህ ነገሮችን ወንተት ማየት ያስፈልጋል ይላሉ እንደ እግዚአብሔር ቃል አከዱብ ይዋቀዩ እንደ እግዚአብሔር እነት ማየት ያስፈልጋል አከዱጋ ዋቀዩት በአመጽ አሚና ሰውን አሳልፈን አንስጥ ወገኖች ነሞተ ደብርስ ነው ቀን አዎ እኛ ራሳችን ማለት ነው ሙሌ መታገኛ
አንፈርድ በእያንዳንዱ ሰዓት እኮ እየፈረደ ነው። ይሄ ማይሮቲ ሙርቲ ከኒና ትክክለኛ ያልሆነ ፍርድ እየሰጠን ነው። ሙርቲ ስር እንታን ይላል። ስለዚህ ራሳችን እንይ ወገኖቼ፣ ካና መታገኝ አላልውቀም። ሞቲቡን እንወቀው። ያድቸው ወጭቀን አላማው ምንድነው? አከክንች ማሊዳ የቅስቀሳ አላማ ምንድነው? ሶችን ካፈማጅሩ ማሊቲ ቁስልን ነካክቶ የሚያነሳሱ ምንድነው ብለን ማወቅ ያስፈልጋል። መዳትቡ ቦኒ ከካሱ ማሊት ወከተ ይላልውቀም። ለዛ ነው ጳውሎስ ሲናገር ካና ጳውሎስ ይረዱበት የጌታ ፍቃድ ምን እንደሆነ አስተውሉ እንጂ ያኒ ወፍታራ ማለከተ ዴካ ማለ ሞኞች አትሁኑ አለ። ጉውትን ተይና አይ ሞኛን ነው ወገኔ። ጉዋንታን ፍሎታ በዚህ ሳምንት ሞኛን ነው ተርባኑ ተከነ ጉዋንታን። እንደ እግዚአብሔር ቃል ነገሮችን እንመልከት። አከድብ ይዋቀዩት ይዋንቶ ተላል። ያምላካችን እግዚአብሔር ስም ብሩክ ይሁን። ማካን ወቀዩ ከኛ አይ ጌታችን ትናገራለች። በዚህ ላይ የቀረውን ሐሳብ እሷ ትናገራለች። ደስ ይላል። የጌታ ስም የተባረከ ይሁን። አሜን። ባሪጣ ዋቀዮ እግዚአብሔር መልካም ነው። ዋቀዮ አባሩጋቲ እግዚአብሔር የእውነት አባት ነው። ምንም እንኳን ቢሆን ጌታ ኢየሱስን ወደ እንዲሞት ወይም እንኳን ወደ ፍርድ ቢያመጡም ጎፍታ ኢየሱስ ክርስቶስን አከንዱ ጋር ፍርድ ትወድ ያሰንዩ ኦጂን ኦጄ ተማጅሩ የምሰራው ስራ ያዱማ ዋቀዮ ቱሪ የእግዚአብሔር ስራ ነበር። ከራንቲኒ ከነማጅ ሱኒ ወራ አንገፈውተል ቦታ ተውቱ ጥኖን መጥንተል መንገዱ የካይናት አለ። መንገዱ በካይናት አለቆች መሆኑ ነው ደስ የማይለው። የሮደኮ ተኮ ዋቀዮ ወር ጀልኦት ዮሳን ጀልና ሆጀተኒ አንዳንድ ጊዜ አመፀኞች ክፋትን ሲሰሩ ዋቀዮት የድምናን ትዳጋሙን ይሱ እንደንዳ እግዚአብሔር ላይሰማው ይችላል። ነሞተ ገሩ ዋቀዮን ቤከኒ ዋቀዮን ቱ ሶዳተኒ ዋቀዮን ኢቱ ዋቀፈተኒ ዋን ቀጀልን ረትቃኒ ነገር ግን እግዚአብሔርን የፈሩ የእግዚአብሔር ሰዎች ሆኖ ነገር ግን ክፋትን የሚሰሩ ዋቀዮ ባዬ ነሞተ ከሲቲን ገደቾ በእነዚህ ሰዎች ላይ እግዚአብሔር በጣም ያዝናል። ጀሮኒ ኩናማ ስረቲ አከሰገለን ዋቀዮን ትድበቱቲ የእግዚአብሔር ቃል እንደምንነግረን ስለነዚህ ሰዎች ኢናፋራን ካአኒቲዩ በቅናት ተነሳስቶ ኦፊሳይድ ዋማይቱን ታይን ራሳቸውን ብቻ ሳይሆን ነሞተ ባይ ወርድፍቶ ተሳኒ ወርታን ደጋፊዎችን ሰዎችን አነሳስቶ ኢሳኒ እንደደመፈተኒቲዩ እነሱን ቀስቀሰው ኢየሱስ ክርስቶስን ወጣካ ከነሙፊ ክርስቶስ ኢየሱስ ለሞት አሳልፎ እንድሰጥ ሰገሌ ባያርገተም ብዙ ድምጽ አገኙ። የድምጽ ብልጫ አገኙ። ለብሳና በደኒት ድበታጅረን ሞ ፉለብየ ሞቲ ተኤብየ ቢታጅሩ ተንኮል እነሱ የምናገሩ ደግሞ በምድሩ ገዢ ሆኖ ፊት ለፊት ነው። አታው ማለየ ጣቶሲ እናፋ ገራሳኒ ከሳ ከኤ ኢየሱስ ክርስቶስን ጀዙ ብዶት ቢደከና ኢነርኪ ሳንከት ጲላጦስ ይሁን እንጂ ዳሩ ግን ጲላጦስ ደግሞ በነሱ ውስጥ ያለውን ተንኮል በነሱ ውስጥ ያለውን ቅናት አይቶ አማ ኤውነን ገርሲኒ ኢየሱስ ጀ አካ አማለ ሳኒት ጋፋ ጋፋ ያና ወጋራ ነመተ ኮቱ ማነ ይዳገ ያገባ ፈም ሰበበተ ኤፊ እኒ ገራሳቲ እቲን ቀቤቲ ኢየሱስን ገር ኢየሱስ ባርባዴታ ማንድለቅላቸው ብሎ ነው ያሰበ። እሱ ምንድነው በሐሳቡ ክርስቶስን ለመልቀቅ አስቦ ስለሆነ ነው። ሰባም ንሳ ክርስቶስ ሞቲንኩ የሞይላሉ ነመው አበለስ ምት ይህ ገጂ ስለ ክርስቶስ ያረጋገጠው አንድ ነገር ምንድነው? ይህ ሰው አመጽ እንዳልሰራ ነው። ዋንቶኮ ነመው በለስ ሳይን ቀምነተ ኤፉላሳ ድረቲ ሞቲን ሮማራ ጲላጦሲ ከሳዱ በዱብ ከና ይላለቱ ምንም አይነት ጽፋት እንደሌለው ግራና ቀኙን ውስጡና ውጩን ስለ ክርስቶስ ኢየሱስ ተመልክቶ ነበር ጲላጦስ። ዶከና ጣበቴ ነምን ሳፊ አቡካቶ ተይድበታፊ ጅሩን ጅሩ ነምን ሳፍ እንተው ነምኩን ነመነጋዳ ነምኩልቁሉዳ ነምኩን ዋበለሳ ተኮይን ቀቡ ጀለድበቱ ፊልዳስት ነገር። አንድ ሰው ጠበቃ ሆኖ ስለ ክርስቶስ ኢየሱስ የሚከራከር ሰው አልነበረም። ይህ ሰው ፍጹም ጥፋት የለበትም ብሎ ለክርስቶስ ኢየሱስ የወገነ ወይም ደግሞ አንድም ጠበቃ አልነበረም። ገሩ ሞቲን ኩኒ ለምን ቁልቁል ከተ ይኑባቴ ይህ ሰው ቅዱስ እንደሆነ ይህ ገዢ ጲላጦስ አወቀ።
warri angafooti lubaa nama afuuraa ta'anii wangeela baatanii kurnana boommi baatanii waa'ee seera musee barsiisanii namootaa fi waaqayyo gidduu galeessa fakkaatanii nama qulqulluu kanaan qulqulluu miti jechaa jiru. የእግዚአብሔርን ቃል አወቁ። የእግዚአብሔር ሕግ የተሰጣቸው አስርቱም ትእዛዝ የተሰጣቸው የእግዚአብሔር ሰው የሆኑ በእግዚአብሔር ሕዝብ ፊት የሚቆሙ እነዚህ ካህናት ግን ይህንን ቅዱስ ሰው ቅዱስ አይደለም ብሎ መሰከሩ። ገሩ ዋን ባዬ ጉዲሴ ስንቡ ኬሳ እኒ ቁልቁሉን ወረጭባ ሞታ ቁፉንሳ እዶ ከነት ምርከና ጅራ። ይህ ግን አንድ ነገር የሚያረጋግጥ ነገር ነው። ይህ ቅዱስ የሆነ ለአመፀኞች እንደመጣ መሆኑን ያሳያል። ከናፊዩ ኤውን ሲኒፍ ገጥይዙ ጀሬጋ ባቴ ማን እንደለቀቀላችሁ ትወዳላችሁ ትፈቅዳላችሁ አለ። በርባ ኢሳጄ ቁምሰካሴ መጋላ ከሰነማ ጀሳ ቱሬ ማን ይዳፍ ተፈመላ ተሰነት ከነ መሰነ ድራኑዩ በርባስ ማን ይዳፍ ከንፊደን ይኑ ጀቃ ጅራ ከንጀረ ንጀሩ ማከነ ቱሬ በርባ አው እነሱ በርባ ራሱ ለእስራ ሳልፈ ሰጡት እነሱ ነበሩና አሁንን ከውድድር ሲደረግ እሱ ይለቀቀልን ከተማውን አሸብሮ ነፍሰ ገዳይ ነበር ሰው ይህ ሰው ለቀቀልን ከክርስቶስ ይህ ነፍሰ ገዳዩ ይሻለናል አሉ። ኢየሱስ ክርስቶስ ነማተ ኮሌጄ ከነማተ ኮሌ ነጀብኒ ከነማዲ ጌታ ኢየሱስ ክርስቶስ ግን አንድ ሰው ገለው አንድ ሰው አውቆ ምንም አይነት ሪከርድ የለበትም። ረጫላ ሳይዩም ፈላ ኢየሱስ ክርስቶስ ነማተ ከሳ ሰይጣን ባሳጥሮይ እንደውም ኢየሱስ ክርስቶስ በጥሩ ጎኑ ከሰዎች ውስጥ ሰይጣንን ያባረረ ነበር። ኢሰማን አዋላቲ ገሌ በዋለከ ሰፋ ጅራታ ጅሩ ሱኒ ኢሰና ሞተራ ማቲራ አለበይ ዶጅሬኛ ሳቲ አዋለከ ሰፈረ ተሰናለ ሌጎን አማን ኢሳ ሰይጣን ጭማታ ነተየለ ነሚቸ ከሳ ባሴ ነሞታ ፈይነ ጉዳ ነመተኤ መቃ ከሲ መቃ ጉዳ ከሲ ከባ ክርስቶስ ክርስቶስ ኢየሱስ እኮ በመቃብር ውስጥ መኖሪያን ያደረገ አንድ ብድ ብዙ ሌጎን ብዙ ሰይጣን ያለበትን ሰው ከዛ ነጻ ወጥቶ ከሰው ጋር እንድቀላቀል ያደረገ ነገር ነበር። ከናፉ መቃጋሪ ከመማለ መቃም ምን አከሲዳ ከንዶት ድብርሴ ሰላቱ ከርሰረብሲሱ ኢየሱስ ክርስቶስ ራውበት ተቆለይ ሰከሰንጭ ጥሩ ስም ነበረው እንጂ መጥፎ ነገር በክርስቶስ ዘንድ አልተገኘም። ገሩ ጀርኩን ይናፋራን ኢየሱስ ክርስቶስን አጀሱዳ ፈጀሲሱዳ ጀርኩ ዋንቶ ከበቁ አከነማ ጀሱን ሴራ ከሰት ኦርካቴ ኦፊሳን ይስላና ጀሱ ትራኒ ነማ ጀሱራ ሀርከነማ አንቀበተን ወረማ ጀሱ ደማን ይጀርኩን እነዚህ ሰዎች ነፍሰ ገዳይነት ምን እንደሆነ ጠንቅቆ ያውቃሉ። በራሳቸው መግደል ይችሉ ነበር፣ ነገር ግን በራሳቸው መግደል ስላልፈለጉ በአመስ ሸፋፍኖ ማስገደል ፈለጉት። ህጉ ይከለክላቸዋል። ህጉም ስለሚከለክላቸው ሰሪሳሳን ኦርክ ከናፍ ኦሰኒቲዩ ቢያ ሰቢቱ ሞቲ ተፈየደማኒቲዩ ኢየሱስን ሬብሰኒ ፈንዘኒ አጀሱዳፊ ወራቅፈኒዳ እነዚህ ሰዎች ስልጣን ባላቸው ሰው ተጠቅሞ ተገና አድርጎ ክርስቶስን ሰቅሎ ገርፎ ሰቅሎ ሊገሉት ነው በጵላጦስ ሽፋን። ካና ፍርድ ይዋቀዩ ጀላባው ደንደው ጀርኩ ባውን ደንዳ እነዚህ ሰዎች ከእግዚአብሔር ፍርድ ሊያመልጡ ይችላሉ? ማምለጥም አይችሉም። ሰበም ንሳ ምክንያቱም ኢየሱስ ክርስቶስ ቁልቁልቱ ተእጅሩ ኢየሱስ ክርስቶስ ቅዱስ ሆኖ ኢየሱስ ክርስቶስ ፈይሳ ተእጅሩ ኢየሱስ ክርስቶስ ፈዋሽ ሆኖ አዳኝ ሆኖ ለቁምሰት ወተ ተፈይሱ በሽተኞችን እየፈወሰ ወረሰሙ ዛን ይገጥስ ሰሙ ዛን ይቱ ደብሱ ጭንቅላታቸው የዞረውን ጭንቅላታቸው ያበዱትን ወደ ኖርማል ወይም ወደ ትክክለኛነቱ እየለወጠ ነሞተ ኡኩባን ከንከይ ዮኪን ኡኩበለም ጢቀንጀረም ነምኒ ለምጢ ቀቡ አከ ሴራ ሙሴ ከሰት ብሉ ኪዳኒ ከሰት ዮኪን ከኩ ሞፋ ከሰት ከነመቲ ነማከሲ አላበው አደበው ነመራቲ አዳና ተው ጀደማ ነሞተ ከሲ ቁልቁሌሴ ነማቲ ቱኒ ደበሉ ለምጽ ያለባቸው ሰዎች በእስራኤል ህግ እንኳን ለምጻም ከሰዎች ጋር እንዳይቀላቀሉ ይደረግ ነበር። እነዚህ ሰዎች ራሱ የተገለሉት ሰዎች ራሱ ለከለምጽ አንጽቷቸው ከህዝቡ ጋር ያቀላቅል የነበረ ነማ ጀሎታ ገረቀ ጀሊናት ፍዱ ነማ ወረጭ በመወተ ነምን ራጎሬ እቲ ጎሬ ጋፈቴ ነሞታ ትጀበሉ ቱሪ አመጸኞችን ክፉ የሆኑትን መልካምን አድርጎ አጣጥ ስረት አድርጎላቸው ከህዝቡ ጋር የሚቀላቀል ነበር። ወሪ አንገፎኒ ልቦታ ኩኒ ወረጭ በሞተ ጀነኒ ወረቀጡ ወረከሲትን ሲኑ ጀነኒ አርከሳኒን ቀም ጀለይ ራጉረ ወረከሲ ደቀ ወጅኛ ተ ወጅ ኡጌ ጭቡሳኒ ፊ ኢሴፊ ኢትስቀ ጃለለ ተገርሲሴ
of duka abuse nama waji gari hojjete nama akasi kanatti du amuruga bisuso ochin fawuso bisuso och yetagallalu nullu kasau gar yetatalu nullu ansito kasau gar qalaqlo mangissun worasha dergossun indikattalu yaderage indi aynat malkam saulay የሞተን ፍርድ እንድተላለፍ ሲያደርጉ ሲጨውበት እናየዋለን። ካናፊስ ኢየሱስ ክርስቶስ ወንታ ኢሰራቲ ዳርባ ጅሩ ካና ሶዳቲ ወንታ ዳባቱ ዝንት በቃታ ኢየሱስ ክርስቶስ በሱ ላይ የምተላለፈን ፍርድ አይቶ የሚፈራ ይመስላችኋል? ወንታ ሚቱ ዘድራባ ዳርባ ጅራ ቤቱ ሲ ሬቢቻ ቪ ፈን ይፈሙ ቪዲዮአላ መገረፍ መሰቀልና ሞት ነበር ዋና ሙርቲ ሰልባ ምትይቹ ይሄ ማለት ትልቅ ወሳኔ ትንሽ ወሳኔ አይደለም ኃይለኛ ወሳኔ ነው እሺ ኢየሱስስ ከማምጥ ኢየሱስ ለነገሩ ለዚህ ነው መጣልን እሰዮ ኢየሱስም ለዚህ ነው መጣ ኢየሱስም ለዚህ ነው መጣ ስለዚህ አንዳንድ ጊዜ የተቃወምነ የመስል የእግዚአብሔርን ሐሳብ የእግዚአብሔርን ፈቃድ ራሱ እናደርገዋለን አንዳንድ ጊዜ ማለት ነው። ሮቶኮቶኮቱም ዋምወርሙን ፈቃኑ ገሩ ቱምቤኪን ያደዋቀዮ ኦጅሮሽ ቻጅራቾ ነሞቲኩን የሮላልታን ነሞታ አፉራ ሰባበታይኪ ነሞታ ፉራራ ክርስቶስ ይኖር ደግረኔ ማለት ወረ ክርስቶስ እንደበርሰኝ ላተን ጀተን ያዱ እንደደሳ እነዚህ ሰዎች መንፈሳዊ ሰው ስለሆኑ የክርስቶስን የሚደግፉ እንጂ ክርስቶስን አሳልፎ ይሰጣሉ ብለው ማንንም ሰው አይገምትም አያስብም አታው መልአኩን ወያደው አገየው አባቱ ነገር ግን አባንጻሩ ያሳብ የእግዚአብሔር ሐሳብ ነበር ካናፊስ ጀራቱ ፍርድ ኦፊራት ፍዴ ማለት ኢየሱስ በራሳቸው ፍርድ አመጡ እንጂ ኢየሱስ ክርስቶስ ዱድ አፍፍ ኢየሱስ ክርስቶስ ለሞት ለሰቀል መጣ አውቆ ነው መጣ አውቆ ነው መጣ ሃሌሉያ ኢየሱስ ክርስቶስ የሞተላቸው ሰዎች በሙሉ ደስ ይበላችሁ ወሪ ኢየሱስ ወሪ ስኒ ኢየሱስ ክርስቶስ ስኒ ሁንዱም ትከሰን ገመዳ ሃሌሉያ ሰባምኒሳ ኢየሱስ ክርስቶስ አናቲፒ ኦፖሊስ ኮፖሊቲኮ ሲዱኤ ኢየሱስ ክርስቶስ ለኔ ለወንድም ለአንተ ለሁላችን ነው የሞተልን ካናፍ ኢየሱስ ሙልደተ ፌብራው ወደ ማለት ወንተ ለመቀደስ ኢየሱስ ከሰ እንጂሩ የሚያሳዝን ነገር አለም ኢየሱስ ክርስቶስ ለመጣበት አላማ ግቡ ተመታ እንጂ ምንም የሚያሳዝን ነገር አለም ከራሳኒ ከራይኒ ቲንዱአት ለባርፈመ ከነመ ወሪ ኢረቲ ኢያን ወረ ደበርሰኒ ላተን ኤኙ አከታይ ኦፊሳ ፍራሳ ወረ ዩዲ ከሰታን ተውንሳ ሀገሩ ለመቀደስ ኢየሱስ በጣም የሚያሳዝን የእምነት አዋቂዎች ሆኑ አይሁድ ሆኑ ኢየሱስ ዘር ሆኑ ኢየሱስ ወገን እሱን አሳልፈው መስጠታቸው ነው የሚያሳዝነው ነሞቶ ኦርሞር ዋቀዮ ኢምቤን ጀራማን ሞቲ ሰነከሳን ለይ ዱጋ አከኒ ቀቡ በረሜ ኢቱኒ ፈልሙፊ እንተው ናምጭኩኒ ባየ ጄቃ ጅራ አኒ ሞቲ ደጀቻ ጅራ ሞቲ ሞቲ ሮማውቴ ማኒ ሞቲ ብራም ቤን ጀራኒ ቲዩ ክራሲ ያሳን ጥሩፋን እግዚአብሔርን የሚያቅ ራሱ እግዚአብሔርን ማቅ ራሱ ጵላጦስ ከነሱ ተሽሎ ተገኘ ለምትኩን ይሄ ሰው ማለት ነው ጌታ ኢየሱስ በፖለቲካ መልክ ራሱ መጥቶበታል እነዚህ ሰዎች ምንድነው ምናሉት እኛ ምናቀው የሮማ ንጉስ ብቻ ነው ንጉሳችን ሮማ የሮማ ግዛት ብቻ ነው ምናቀው አይሁድ ንጉስ አናውቅም አሉ ማናቸው አይሁዶ ነው ንጉሳችን አይደለም ንጉስ ነው ብሎ ራሱን ጠርቷል ይያሉ አውቆ ማለት ነው በፖለቲካ ምክንያቱም የነሱ ስራ የነሱ ፍላጎት ቶሎ እንዲያልቅላቸው የራሳቸው ምኞት እንዲፈጸምላቸው ኢየሱስ ክርስቶስን ለሞት አሳልፎ ኢየሱስ ክርስቶስን ያ ንጉስ በኔ ላይ እናሳል እንደ እኔ ንጉስ ነኝ ብሎ ወዳውኑ ኢየሱስን እንዲገልፈልጎ በፖለቲካ ራሱ መጥቷል እነዚህ ሰዎች ደረፈን ሲያስማል ደረፈን ማለፊ እቱም ጵላጦስ ፊ ፕላቶስ አከንኒ ዮኪን ሞቲ ሮማ አከንኒ ኢየሱስ ይለሉ በርባር ማለፊ ኡምነቀ ዋንተ ተፊ ሳከንኒ ሚሉ በርባረኒት ሞቲን አነ ማለን ጅወይ ሰሞቲ ዩዳ ጀራ ጀረኒ
ማለት ንጉስ ከኔ በቀር ሌላ የለም እንድል ጲላጦስ እንደ የሮማ ጳጳስ የሮማ ገዢዎች ወይም ደግሞ የሮማ ባለስልጣናት ወይም የቄሳር ሰዎች ከነሱ ውጪ ንጉስ እንዳለ ያምኑ። ስለዚህ ሌላ ንጉስ ተነሳ ብሎ ከሱ ጋር ከፖለቲካ ጋር ራሱ ክርስቶስን ለማጋጨት ነው። ክርስቶስን የተከተለ እኮ ብዙ ሰዎች አያሌ ሰዎች ነበሩ። እነሱ ግን የውስጣቸው ቅማትን ተከትሎ ነው። ዋንታ ኢየሱስ ክርስቶስ ጎዳጅሩ ዋንታ ሳኒ ፍንገሌ ፉልፍነ ሳኒ ድዋ ወረቤከን ፉልፍነ ሳኒ ወረጃለተን የራሳቸው ክብር ብቻ የሚፈልጉ የራሳቸው ሐሳብ ብቻ የሚፈልጉ እነዚህ ሰዎች ክርስቶስ እንዲሞት ለመገላገል ፈለጉ። ጽርቅ እንዲደረግ የእግዚአብሔር መንግስት እንዲሰበክ የማይፈልጉ የጽርቅ ጠላት የጽርቅ እንቅፋት ናቸው። እነዚህ መወገድ አለባቸው ራሳቸው። ከናፊስ ወሪ አከሲዳዩ ወሪ ሞቱማ ዋቀዮቲ ጀልነ ፍዳን ወሪ ሞቱማ ዋቀዮ ረክሰን ወሪ ሞቱማ ዋቀዮ ተከሲቲን ጉፉታን ኦፊሳኒ ቢዩ ካፈሞት ጅረ ጀቹ ወሪ አከሲዳ የሮከሚ ፍልለ ያደ ዋቀዮ ወሪ ጉፈቺ ሰኒ ረጩ። ከናፍ ክርስቶስ ነሞተ ባዬ ዋን ፈይሴፊ ክርስቶስ ነሞተ ባዬ ዋን ወሪ ኩፈን ካሴፊ ወሪ ገደን ጀጀቤ ሴፊ ወራ ሉቦተ ከና እንገመቺብኒ ብሮነ ሚገመዱ ኢሳን እንገመደኒ የሙነ ሚፈዩ ኢሳን እንገመደኒ ገመቹን ኢሳን ከሰራ ወቴ እንጅሩ ጉያ ሰንበታ ጀዱ ሰንበታን ሰከሰሱ ሴራሜት ጀዱ ሴራን ሰከሰሱ ኢየሱስ ክርስቶስ ኦፊሳቡ ሴራ ከምባዝ ሴራ ከነርገ ኢሳታይቱ ጅሩ ኦፊሳ ፍፌ ኢየሱስ ክርስቶስ ራሱ ማለት ነው። ይገዋቂ ህግ ሰጪ ራሱ ህግ ያወጣ ራሱ ሆኖ ሳለ ህጉን መጠበቅ ስላቃተ ኢየሱስ ክርስቶስ ህጉን መፈጸም የሰው ሀቅም ስላልቻለ ራሱ ስለመጣ ህጉን ይዞ ኢየሱስን ይከሱት ነበር። የልባቸውን ፈቃድ የልባቸውን ሐሳብ ምኞታቸውን ለማድረግ ይፈልጉ ነበር። እነዚህ ነፍሰ ገዳዮች ናቸው። እነዚህ ከጲላጦስ ይልቅ ካህናት አለቃ እነሱ ነፍሰ ገዳዮች ናቸው። ኢየሱስ ክርስቶስን ቅዱሱን ክርስቶስን የእግዚአብሔር ልጅን አሳልፎ ሰጪ እነሱ ራሳቸው ናቸው። የራሳቸውን አሻራ ደብቆ በሰው አሻራ ሊሰሩ የመጡ ናቸው። ማንም አይይዘንም ብሎ እግዚአብሔር ግን ይይዛቸዋል። አሜን። ዋቀዮ ገሩ ኢሳንቀባ ሀረሌ ቦሎተኮ ፍሮተኮ ማልጎቻ ጅራ ነው ወንጌለ ባኔ ማልጎቻ ጅራ ወንጌል ዘምን እየሰራ ነው ያለ የካህናት አለቃ የዛን ዘመን ይሄን ካደረጉ በዘመናችን ደግሞ ምን እያደረግን ነው? እኛ በእግዚአብሔር ስም ምን እያደረግን ነው? በእግዚአብሔር ቤት ምን እየሰራ ነው ያለ? በጣም እንጠንቀቅ። የምናደርገው ነገር ለይቴ ማወቅ አለብን። ከራሳችን ቅናት ነው ለእግዚአብሔር ቤት ቅናት ነው? ቅናቶች እነዚህ ምንድነው መለየት አለባቸው። በውስጣችን የሚቀጣጠሉ እነዚህ ቅናቶች መለየት አለባቸው። ሰከታሙ ከወጩ ይናፋን ከሰከኛ ከካን ዮከን ጉባኒ ከሰከኛ ማሊላ ሰከታሜ አፉራን አፉራዋ ቀዮን ኢላሉ ቀምነጩ ወንታ ዋቀዮ ፍናፈን ወንታ ሞቱማ ዋቀዮ ፍናፈን ፈከሰኒ ትዩ ቁልቁሉ ሰጠ ኢየሱስ ክርስቶስኒ ሞቲ ሮማቲኒ አከኒ ፈኒ አከኒ ሬበሜ ፈኒፈሙ ዱፍደኒ ሞቲ ድረቃበኒ በርባ ኢሰነመ አጀሱ ሰነመ ጀቁሞ እኒ ኑፋ ገጥይፈሙ እኒ ኑፋ ገጥይፈሙ እኒ ብሊሰ ኑፋ በው እኒ ኩንዱ አተ በርፋሚ አከነ ወጃይ ነመ ተጥቶ ካኒ ካሰን ነመውታ ኢረቲ ካሰን ኢረቲ ደደመሰን ጀቹ ብዙ ሰዎችን ምን አደረጉ? በርባ ይለቀቅ ኢየሱስ ይሰቀል አሉት። በርባ ነፍስ ገዳይ ነው። በርባ ነፍስ ገዳይ ነው። የሚያውቅ የሰው ሰላም የሚያውቅ በርባ ባለበት ሰላም አለ እንዴ? የለም። ግን እነዚህ በርባ ይለቀቅ ኢየሱስ ይሰቀል አሉ። በጣም አሳዛኝ ነው። ዛሬ የሚረብሽን እንዲለቀቅ ሰላማዊ ሰው ደግሞ እንዲሰቀል የምናደርግ ካለ በጣም ጥንቃቄ ያስፈልጋል። አዋኪን ለቀን አገሬን የምናውቅ የቤታችን ራሱ ማለት ነው። የምናደርግ ነገር ቤታችንን የሚረብሽ ነገር በቤታችን ውስጥ የምናስገባ ሰላም የሆነ ነገር የእግዚአብሔርን እስካም እግዚአብሔር ቤት ደግሞ ከእግዚአብሔር ሐሳብ ደግሞ ከቤታችን ከቤተ ክርስቲያናችን የእግዚአብሔርን ሐሳብ ደግሞ እየተቃወም የምናወጣ ከሆነ ግን በሂደት ምንድነው የሚገባ
እንደ በርባ አይነት ይገባል። የታሰረ በርባ ይገባል ማለት ነው። ያኔ በርባ ቢሞት መንፈስ ሞቷል? አልሞተም። በርባ መንፈሱ አልሞተም። የሚያውቅ የሚገል የሚዘርፍ ዛሬም አለ። ስለዚህ ወገኖቼ እንጠንቀቅ። የሚዘርፈውና ሰላማዊውን ነፃ የሚያወጣውን ለይቴ እንወቅ። ሁሉን እንቃወም፣ ሁሉን እንጨብጭብ። አንዳንድ ጊዜ በዚህ አይነት ፍርዳችን ራሱ ትክክል አይደለም። የካህናት አለቃዎች ብቻ አይደለም። ዛሬ በዚህ ዘመን ምን እየሰራ ነው ያለ? ምርጫችን ማን ነው? በርባ ነው? ኢየሱስ ነው? እንምረጥ፣ እንለይ። ቅንነት ነው? ጠማምነት ነው? ትክክል ነው? ትክክል ያልሆነ ነው? ውሸት ነው? እውነት ነው? እንለይ፣ እንወቅ። ምርጫችንን እንወቅ። ስለዚህ ባዬ ኤገቹ ቀምነቹ ፊለኖ ኬኛ ቤኩ ቀምነቹ ኡጋፍ ሶባ ገርገር ባሱ ቀምነቹ ሰጄቁ ሰከበርባዳ ገድኢብኔ ሰነጋተኤ ሰከየሱስሞ ሬብስምኔ ከንፈንሲብኑ ለእናታኔ ከነጄስምኑ ለእናታኔ ፍርዲጭ ማጀላ ገላጅረጅቹ ወሪ ከነጎዳኒ ወርማ አይውዲጅቹ ወርማ ፍሮተሳቲ ወርማ ማቲሳቲ ወር እኒ ፌቪ ዳይቹ ኢሳንቱ ኦርማቲ ደባርሴላቲቹ ከናፊ ኢሰኑፍ ዱፌ ሰኑ ገርጋሩ ዱፌ ዮፈኒብኔ ዮደባርሲኔ ላኔ ቦር ነጋንኬኛ አብዲንኬኛ እንጅሮቹ ማሊፊ ኢሳ ሰጄቁም ሰካሱ በርባፍት ገድ ኢብኔ ሰጄቁም ሰንካምኔ ሰነጋሞ ኦፍራ አጄብኔ ዝራቹን ተካን ደንዳ እስራኤል መማቲ ጅሬኝ ማሊኬ ሰጅርት ጅሬኝ ጄቁም ሳኬ ሰጅርት አማ ክርስቶስ ማሲ ኢሳ ኡጋታ ኢቤቱቲ ነጋርከቹን ደንዴስ እንደንዳማ ሰገሌ ዋቀዮ ማልድበታ ኡጋቲዩ ብልሰና መባሳይላ ኡናቲ አሪነቲን ያወጣል ይላል የእግዚአብሔር ቃል ሲናገር። እስራኤል እውነተኛው መሲስ ከመጣቀ ድረስ ታወቃለች ሁሌ ማለት ነው። ካላወቀች ግን አሁንም ሰላም ማጣቷ ይቀጥላል ማለት ነው። መሲዋን ካላወቀች መሲን አላወቀች ማለት ገና ይመጣል ትላለች። ምን ጠብቀው መሲ እውነተኛው መሲ ይሄ አይደለም እያለች ነው። ለዚህ ነው አሳልፋ የሰጠች ይሄን አናቀውም ብላ ነው። ግን የመጣው የመጀመሪያው የመጨረሻው እሱ ነው። የመጀመሪያው የመጨረሻው እሱ ነበረ፣ እውነተኛ መሲ ኢየሱስ። ስለዚህ በጣም መጠንቀቅ አለብኝ። ከናፍ ኤገቹ ቀምነቹ መሲ ሰዱጋቴ ደበርሲቴ ዋላቴ ፊ እስራኤል መማት ነጋን ቀምዱ ሰዱጋቴ ደበርሲኔ ዮላኔ ሰዱጋቴ ወዴ ቢዝኔሬምኔ ጉያ ብራዳ ፊ በርባስ ማን ይገድ ኢብነ ዴቤኑ ራይ እስማት ዴብሴን ወጀሳ ኤገቹ ቀምነቹ ሀራ ኢየሱስ ክርስቶስ ሂዱ ኤድዋ ከኡንሳ ፈይና ነጋኑ ፍታይ ነሞ ብራዳ ማ ሰፍራቴ እስራኤል ደበርሲቴ ላቴ ገሩ መማት ነጋ ቀባቻ አንጀርት ገል እንገሌ ፈቹ ደማማዩ ቤካን ጀርቶቹ ሰኒ ዱዌዱ አከዩ ቤካን ጀርቶቹ ከናፊ ዋንተኑ ፍተኤፊ ዋንተኑ ፍፈ ዋን ኡጋዴ አደባስኔ ኦሊባስኔ ቤጉ ፈርባጭሳ ዋቀየኑ አገርጋ እግዚአብሔር ይርዳን። ምክንያቱም አናውቀም አንዳንድ ጊዜ ማለት ነው። እውነትና ውሸትን ሳንለይ ቀርተን ትክክለኛው ላይ ተነስተን እውነተኛው ላይ ተነስተን ውሸትን ደግፈን እንጎዳለን። ስለዚህ ከዚህ ሁሉ ምንድነው በመንፈስ ነገሮችን ማየት አለብን። ቤተክርስቲያን እንደዚህ አይነት በመንፈስ ማየት አለባት። እና እንደዚህ እዛን ዘመን እንደዚህ ያደረጉ የካህናት አለቃ ከሆኑ በዚህ ዘመን ደግሞ መንፈሳዊ ሰዎች ሁሉን ነገር በመንፈስ ማየት አለብን። እና ቲፎሶ ስለበዛ ጮስ ስለበዛ እውነትና ውሸትን ሳንለይ ቀርተን ማለት ነው። እውነት ላይ ፍርድ ፈርደን እውነትን አሳልፈን ሰጥተን ምንድነው እኛ ነገ ሰላም አናገኘውም ማለት ነው። እውነት ላይ የፈረደ ሰው ሰላም የለውም። ስለዚህ እውነት ላይ አንፍረድ፣ ለእውነት እንፍረድ። የእውነት ሳይድ እንይው፣ እውነትን እንወግን። እግዚአብሔር ያኔ የኛ ወገን የኛን ይወግናል ማለት ነው። ስለዚህ የሰላምን አለቃ አሳልፌ ሰጠን፣ የሰላም ሰላማዊ ሰውን አሳልፌ ሰጠን፣ በሰላም እንኖራለን ካለን ጨርሶ ይሄ ከእውነት የራቀ ነው። ነመ ዱጋ ተኤ ነመ ዱጋ ቁፌ ነመ ዱጋ ሆጀቱ ደበርሲኔ ሙ መዩ ይችላል ነመ ፎን ፈት ተቆዩ የላነ ኑኒ ኩኒ ዱጋራ ወነ ፈጋት ለሰባ ተኤ ፊ ሲር ያከሲ ፊ ረከሲ ዳዲ ዋቀዮ ከሰቲ ወጂ አፍሮ ዋቀዮ ከሰቲ ኢኖጀቱ ዋቀዮ ስዋን አከሲ ትኑት ገደጁ ዋንታ ከሲራ ዋቀዮ ሙአ ኤጉ ሁንዲከኛ አፉሮታን አፉራን ዋንቶታ ኢላሉ ቀምነጁ ዋቀዮ ኢስናይብሱ ኢላልቺ ከኛ ስረቹ ቀበይቹ
አመለካከታችን መስተካከል አለበት። ሁሉም ነገር በመንፈስ ማየት አለብን። ሚዘኖቻችን አንዳንዴ ማለት ነው ትክክል ላይ ይሆን ይችላል፣ ግራ ቀኝ ሚዘናችን ማየት አለብን። ምክንያቱም ሰው ልጅ ብዙ ጊዜ ማለት ነው ሚዘኑ ትክክል አይደለም፣ አይታወቅም፣ ባላንስ እየጠበቀም አይደለም። የእግዚአብሔር ሚዘን ግን ምን እየጠበቀ ነው? ባላንስ እየጠበቀ ነው። ሚዘን ዋቀዮዳ ዮኪኒ ሰፈርቱን ዋቀዮዳ ከኒ ባላንስ ኤጌ ታይቾ አከ ሰፈርቱ ዋቀዮ ተው ማን በርባቸቾ አከ ድቢ ዋቀዮ አከ ፍሮ ዋቀዮቲ የእግዚአብሔር ሚዘን እንደ እግዚአብሔር ሚዘን ምን ነው? እንደ እግዚአብሔር ቃል እንደ እግዚአብሔር መንፈስ ሲሆን ያኔ ነገሮች ሁሉ ባላንስ እየጠበቁ ይሆናል። ጌታ ቢስተባርካቸው ዛሬ በዚህ ላይ ያለን በዚህ ላይ እናቆማለን። እግዚአብሔር ቃሉን ይባርክልን። ጌታ ቢስተባርካችሁ ሁሉ ጊዜ እግዚአብሔር ሐሳብን እግዚአብሔርን ፈቃድ የወገኑ ሰዎች ሆነን እንድንኖር እግዚአብሔር ይርዳን። የእግዚአብሔር ፍቅር፣ የጌታችን ኢየሱስ ክርስቶስ ጸጋ፣ የመንፈስ ቅዱስ አንድነትና ህብረት ከዘላለም እስከ ዘላለም ከሁላችሁ ጋር ይሁን። ጃሊ ዋቀዮ አባ ኢልማ ፉረ ቁልቁሎ አማ ጀልቀቤ ሁንድ መኬኛ ወቲና ተው እግዚአብሔር ፈቅድ ብንኖር ሌላ ጊዜ ደግሞ በተመሳሳይ በሌላ አርዕስት እንገናኛለን። ዮ ዋቀዮ ፈዴ ጃለት ሞ ጉያ ብራዳ ፊ መተዱሬ ብራና ከከነቲ ወለገራ እግዚአብሔር ለዘላለም ይባርካቸው። ዋቀዮ በረበራን ስናይብስ አሜን።